لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተወደዳችሁ እና የተከበራችሁ የፕሮግራሚ ተከታታዮች በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ሰላማችሁ ይብዛልኝ። ጀዛኩሙላሁ ኸይረን። ፕሮግራሚ እየተከታተላችሁ አስተያየት ለምትሰጡኝ እንግዲህ በርታ ጠንክራላችሁኝ አላህ ኸይር ጀዛችሁን ይክፈላችሁ። ዛሬም እንደተለመደው አንድ ቁም ነገር ይዤ መጥቻለሁ ወንድሞቼ እህቶቼ። ብዙ ጊዜ እንደምናውቀው ከላይ ከርዕሱም እንዳያችሁት ለምን በረካ አጣን? በምን ሰራው ስራ ላይ በረካ የለንም? ዑምራችን በረካ አጥቷል። ሀያታችን ሙሉ በሙሉ በረካ ወይም ደግሞ የአላህ ሱብሃነሁ ወተዓላ ትልቁ ችሮታ ወይም ደግሞ በረካን አተነዋል። ምክንያቱ ምንድን ነው? ስለ እነዚህ ነገሮች እንወያያለን። ሁሌ እንደው ሳቅና ጨዋታን ብቻ ሳይሆን አንዳንድ ቁም ነገሮችንም የምናይበት ፖይንት ሊኖር ይገባዋል። ስለዚህ ሁሌ በሀያታችን ላይ ያጣነው አንድ ነገር አለ፣ በረካ አተናል። በረካ ማለት ምን ማለት ነው? በረካ ማለት እንግዲህ ከጠባብነት ወደ ሰፊነት መሄድ ወይም ደግሞ ከትንሽ ወደ ብዙ ወይም ደግሞ ያሰብነው ነገር ትንሽ ነው ብዙ ሆኖ እንዲታይ ማድረግ ወይም ደግሞ ብዙ ሆኖ እንዲገኝ መሆን ነው በረካ የሚባለው ነገር። ይሄ ከአላህ ሱብሃነሁ ወተዓላ የሚመጣ ችሮታ ነው። አላህ ሱብሃነሁ ወተዓላ ብቻና ብቻ ነው ሊሰጥ የሚችለው። እንግዲህ በረካ ለምን አጣናቸው? ይሄን በረካ አላህ ሱብሃነሁ ወተዓላ ለባሮቹ ይወፍቃል፣ ይሰጣል። የእድሜ በረካ ሊሆን ይችላል፣ የገንዘብ በረካ ሊሆን ይችላል፣ የትዳር በረካ ሊሆን ይችላል፣ የልጅ በረካ ሊሆን ይችላል፣ የስራ በረካ፣ ማንኛውም አይነት ሀያታችን ውስጥ በረካ አለ። ይህም በረካ ግን እኛ እያገኘ ነው አይደለም? ለምን? ሁላችንም ራሳችን ልንፈትሽ ይገባል። አስባቦች አሉ በረካን እንድናገኝ ወይም ደግሞ ከአላህ ሱብሃነሁ ወተዓላ በኩል የምናገኘውን ይህንን መልካም ነገር እንድናገኘው የሚያግዘን ወይም ደግሞ የሚያግዙን አስባቦች አሉ። በረካ በሀያታችን ውስጥ እንዲኖር በስራችን በሀያታችን ውስጥ ረድኤት እንዲኖረን በረካ ያለው ወይም ደግሞ የተባረከ ሀያት እንዲኖረን የሚያግዙ ፖይንቶችን ይዤ መጥቻለሁ ዛሬ። አንደኛ ሀያታችን ውስጥ የተስተካከለ እንዲሆን በረካ እንዲኖረው የሚያግዙ ነገሮች የመጀመሪያው ተቅወላህ አዘ ወጀለ ወተወኩሉ አለይህ ነው። አላህ ስብሃነ ወተዓላ ተገቢ የሆነውን ፍራቻ መፍራትና በሱ ላይ መመካት። ይህን የሚያደርግ ሰው ሀያቱ በረካ አለው፣ ስራው በረካ አለው፣ ገንዘቡ በረካ አለው፣ ሁሉም ነገር። ቁርአን ላይ ምንድን ይለን አላህ ስብሃነ ወተዓላ? ወለው አነ አህለ ልቁራ አመኑ ወተቀው ለፈተሕና አለይህም በረካት ሚን ሰማኢ ወልአርድ ወላኪን ከዘቡ ፈአኸዝናሁም ቢማ ካኑ የክሲቡን። ያችሁት ወለው አነ አህለ ልቁራ አመኑ ወተቀው፣ የከተማዋ ባልተቤት ሁላችኑ ነው የሚያናግረን። የትኛውም ዓለም ህዝብ አመኑ ወተቀው፣ ትክክለኛውን እምነት ቢያምኑና አላህን ቢፈሩ ኑሮ ተቅዋ ነው እዚህ ላይ የተፈለገው ነገር። ለፈተሕና አለይህም በረካት፣ በረካ ብቻ አንድ አይደለም፣ በረካት ብዙ በረካዎችን፣ ብዙ ረዴቶችን፣ ብዙ መልካም ነገሮችን በወፈቅናቸው ነበር ይላል አላህ ሱብሃነሁ ወተዓላ። ወላኪን ከዘቡ፣ ነገሩ ግን አስተባበሉ። ከዘቡ ማለት የአላህን ስብሃነ ወተዓላ ኒዕማ ከዘቡ፣ አስተባበሉ። አላህን ስብሃነ ወተዓላ በሰጠን ነገር አለማመስገን እኮ መክዳት ነው፣ መዋሸት ነው፣ መከዘብ ነው። በረካ ያጣ ነው። ለዛ ነው ኒዕማ፣ የጤና ኒዕማ ሰጥቶን አላህ ስብሃነ ወተዓላ አፍያችን ሰጥቶን አናመሰግንም። እሱ ነው የሰጠን አንልም። ፉላን ሰጠን ምናምናም እየተባለ ወደ ሽርክ የሚካሄድበት አጋጣሚ ስላለ ማለት ነው። ስለዚህ የመጀመሪያው በሀያታችን በስራችን በረካ እንዲኖረን ከሚያገኙ ነገሮች ምንድን ናቸው? ተቅወላሂ አዘ ወጀል፣ አላህን ስብሃነሁ ወተዓላ መፍራት። ዒልም የፈለገ አላህን መፍራት ነው። ወተቁላህ ወዩዓልምኩሙላህ፣ አላህን ፍሩ፣ እሱ ያስተምራችኋል፣ እሱ እውቀትን ይለግሳችኋል። አላህን ከፈራን ሪዝቃችን ከየትኛውም ከማናውቀ በኩል ይመጣል። ወመን የተቅላህ የጅዓል ለሁ መኽረጃ ይላል፣ መውጫ ቦታዎችን ሁሉ ያደርግለታል። ወመን የተቅላህ የርዙቅሁ ሚን ሐይሱ ላ የሕተሲብ፣ አላህን የሚፈራ ሰው አላህ ስብሃነሁ ወተዓላ ምንም ከማያስብበት መልኩ ሪዝቅን ያመጣለታል። በሀያታችን ውስጥ በረካ ይኖራል። ትንሽ ነገር ተሰጥተን ብዙ ይሆንልናል። አይታችሁ ከሆነ በርካታ ሰዎች ሀብት አላቸው፣ እርካታ ግን የላቸውም። እየበሉ የሚርባቸው ሰዎች ማለት ነው። አንዳንድ ደግሞ ሙዕሚኖችን ይዋቸው፣ ገንዘባቸው ትንሽ ነው፣ በረካ አለው። ያ እንግዲህ ተቅወላህ አዘወጀል ልባቸው ውስጥ አለ። ወተወኩሉ አለይ፣ በሱ ላይ መመካት፣ በሱ ላይ መጠጊያ መሸሻ ማድረግ አለ ማለት ነው። ባረከላሁ ፊኩም ወንድሞቼ፣ አላበዛባችሁ፣ አጠራጥር እያደረኩ ነው የምጠቁማችሁ። ሁለተኛው ፖይንታችን በረካ እንዲኖረን ከሚያገኙ ነገሮች አንዱ ምንድን ነው? አዱዓኡ ቢልበረካ፣ አላህ ሱብሃነሁ ወተዓላ በሀያታችን ላይ በረካ እንዲያደርግልን ዱዓ ማድረግ። አዱዓኡ ቢልበረከቲ ፊልማሊ ወልወቅቲ ወዘውጀቲ ወልአውላዲ ወሳኢሪ ሽኡን። አያችሁት? በረካ እንዲከትልን በምን ዱዓ ማድረግ? የመጀመሪያው አዱዓኡ ቢልበረከቲ ፊልማል፣
ገንዘባችን ውስጥ አላህ በረካ እንዲያስገባልን ወልወቅቲ ግዚያችን አላህ በረካ እንዲያደርገው ስንት ሰዎች አሉ ይወጣል ይገባል ይተኛል ይነሳል ይበላል ምንም የጊዜን ጥቅም ማያቅ ማለት ነው አላህ ግን በገንዘባችን ላይ በወቅታችን ላይ በረካ እንዲያደርግልን ምን ማለት ነው የሰጠን ገንዘብ እንዲያብቃቃ በረካ ያደርግበታል አላህ ትንሽ ሰጥቶ በረካ አንድ እንጀራ 3 4 ሰው ነው ኮበልቶ ይጠግባል በረካ ቆስ ለገባበት ያቹ ነብዩ ሰለላሁ ዐለይሂ ወሰለም እኮ በጃቸው ላይ ወይም ደግሞ ባንድት ኩባያ ወተት ስንት ሰሃባ ጠጥተዋል እኮ ወተት አንድት ኩባያ እኮ ነች በረካ አስገብቶባት ሁሉም እየጠገበ ነው የተመለሰ በረካ በረካ ከተነሳብን ግን አይደለም አንድ ኩባያ አንድ ጋን አንድ ቁለት ቢመጣ ራሱ እዚ ማንንም ሰው አይጠግብ በረካው ተነስተዋል አላህ Subhanahu Ta'ala በረካ ያስገባል በዱዓ ማድረግ እንግዲህ في المال والوقت والزوجة በሚስቶች ላይ ወይም በሚስት ላይ ደግሞ በረካ አንዳንድ ሰው ሀያቱ ተበላሽቶበታል ሚስት ያገባል አትገጥመው ለሷም አይገጥማትም ምንም አይነት ነገር እስላህ ይላቸው አይስማሙ መጣላት መነታረክ መጨቃጨቅ በትንሽ በትልቁ በረካ ተነሳ የትዳር በረካው ተነስተዋል አይታችሁ ከሆነ አሁን ላይ ትዳር እኮ የለም አገቡ በስምንት ቀን ባንዶር ተፋቱ ነው ምን ሰው አይደለ በረካው ተነስተዋል ዙልም በዛ ወንዶች አላህን አይፈሩም ሴቶችም በዛው ልክ አያችሁት የትዳር በረካው ተነሳ ወዘውጃ በዘውጃ ላይ ወይም ደግሞ ሚስትን አላህ በረካ እንዲያደርግልን የምትመጣው ባልተቤታችን ሚስታችን ለአካባቢው ለኛ ለራሳችን አላህ Subhanahu Ta'ala የምትፈራ በረካ ያላት ሴት እንዲሆን ዱዓ ማድረግ ሴትም እንደዛው ለባሏ ማለት ነው እሺ አዘውጃ ወልአውላዲ በልጆቻችን ላይ ደግሞ አላህ በረካ እንዲያደርግልን ልጆቻችን አላህ መልካም እንዲያደርግልን ልጆቻችን የተቀደሱ የተባረኩ መልካም ልጆች ለኡማ የሚጠቅም እንዲያደርግልን ዱዓ ማድረግ ይሄ ነው በረካ ማለት ወሳኢል ሹኡን እዚ ላይ ያልጠቀስናቸው በርካታ የሆኑ ጉዳዮች ይኖሩናል ጤና ሊሆን ይችላል የተለያየ አይነት ነገሮች እኛ በውስጣችን እያንዳንዱ ሰው የራሱ የሆነ ፍላጎት አለው እኔ የሆነ ፍላጎት አለኝ አንቺ የሆነ ፍላጎት አለሽ ፉላን የሆነ ፍላጎት አለ ሁላችንም የራሳችን ጉዳይ አለን ያን ጉዳያችንን አላህ በረካ እንዳስገባልን እንጠይቀው ወንድሞቼ እህቶቼ ሶስተኛው ፖይንታችን ለበረካ እንዲኖረን በሕይወታችን እንዳመር ከሚያደርጉ ነገሮች ምንድነው አዘዋጁ ማግባት ነው ማግባት በረካ ይሰጣል አንዳንድ ሰዎች እንደሚያስቡት አይደለም ሰው ሲያገባ ይደህያል የምትበላው ያኒ ወይም ደግሞ ተጨማሪ ቤተሰብ አመጣው ካገባው ልጅ ወልዳለው ቸገራለው ላ ይሄንን ሁላችንም ጀረብነው ሀያታችንን ካገባን በኋላ በጣም በረካታ በረከቶች ናቸው የመጡት ልጅ ሲወለድ አብሮ ርዝቁ ይመጣል ሱብሃንአላህ ግን ማመን ስለተቃተን ነው ማግባት በረካ ያመጣል ወጣቶች ሆይ ራሳችሁን በዚና አትግደሉ ባይ ያይን ዚና ሊሆን ይችላል የጂ ዚና ሊሆን ይችላል የጆሮ ዚና ሊሆን ይችላል ዋናው ተግባር ዚና ሊሆን ይችላል ወድቃችሁ ሀያታችሁን ከምታበላሹ አግቡ ተጋቡ ምንም የሚያግድ ነገር የለም ገንዘብ አይኖራችሁ ተጋቡ በፍቅር ኑሩ አላህ Subhanahu Ta'ala ግን በረካ ያመጣል ምን ይላል አላህ Subhanahu Ta'ala وانكحوا الايام منكم والصالحين كنانت مكاكل وانكحوا الايام ምንም ያላገቡ ሰዎችን ወጣቶችን አጋቧቸው والصالحين ከነዛ ከናንተ መካከል እንግዲህ ሷሊሆች አሉ ያላገቡ ወጣቶች ወንዶችም ሴቶችም ምን ዒባዲኩም ከባሮቻችሁ ወኢማኢኩም ማለት ባር ያልሆኑ ጨዋዎች ማለት ነው ከሁሉም እነዚህን አጋቧቸው አይ ምንድነው እንየኩኑ ፉቃራ አሁን እዚህ ላይ ነው የተፈለገው ነገር እንየኩኑ ቢሆኑም እንኳን ፉቃራ ዲሆች ምስኪኖች ቢሆኑ ይግኒሂሙላሁ ሚን ፈድሊህ ይግኒሂሙላሁ ሚን ፈድሊህ አይ يعني يعطيهمል በረካ ዲሃ ቢሆኑም እንኳን ሷሊሆች ከሆኑ ያላገቡ ባሮችን ያላህ Subhanahu Ta'ala መልካም ሰዎችን አጋቧቸው ወላጆች ባካችሁ ልጆቻችሁን ዳሯቸው ማጫያ ከፍ ያረጋችሁ ይሄ ገንዘብ የለውም መኪና የለውም ቤት የለውም ይያላችሁ አይ መማር አለብሽ የተለያየ ነገር ይያላችሁ ልጆቻችሁን ከመልካሙ ሀያት አትንፈጓቸው አላህ Subhanahu Ta'ala በትዳር ውስጥ በረካን አርጓል በረካ እንዳያገኙ አታድርጓቸው ወንድሞች እህቶች አግቡ ወንድሞች እህቶች ትዳር ሀያት ነው ትዳር መልካም ሀያት ነው አሁን ያላችሁበት በዑዛብነት ወይም ደግሞ ሳታገቡ የምትኖሩት ህይወት የውሸት ህይወት ነው ህይወት ያለው ትዳር ውስጥ ነው ሀያት ያለው ትዳር ውስጥ ነው والله ምን ነው ምነግራችሁ ነገር ለገባው ሰው ማለት ነው ስለዚህ ማግባት በረካ ያለው ወንድሞች አላህ Subhanahu Ta'ala ምን ይላል يغنيهم الله من فضله ብሎ ማለት አለ አይ لا يمنعكم ما تتوهمون አሁን በውስጣችን ምን አለ የሆነ አውሃም የሚፈጠር ሀም ምንድነው ሐሳብ ነገር አለ ምንድነው እሱ ምን አንሁ اذا تزوج افتقر بسبب كثره العائله ያንዳንዱ ሰው ምንም ያሰበው
كاجبا ببيت السبزات لجبا مولد مكنات دينتي ما تعلب ولا يسبا لا ما يمنعكم من الله سبحانه وتعالى دهانين بلا أتسب دهنت مالت هي إيمان دهنت نو إيمان لا يشجر كالب راسا تيك يجنزب دهنت كهونا إيمان تعلب جنزب من الدنيا زاري تتفعلت نجت ما تعلج وأنا وبفكر من ورنو تقابتو مولد تقابتو عندما نيوم سو حياة النورو ودي آخرة مهي متادل نود موتش سلزي تدارست بركة على أقبو أردتني أو بوينتات أخذ المال من طرق حلال جنزب كحلال ملكو مامتات بزوك زي تشكر نوم دي نونيا يمن سبس سو جنزب كحرارو يتنفج وريك يتنام جومي بالنا قرال سلم من سبس بنجي جنزب أتشن كحلال ملكو كامتان ويمنو كحلال موتا كامتانو الله سبحانه وتعالى بركة يدرق بدل ك ትክክለኛ ቦታ ወይ ደሞ ከሐላል በልኩ ገንዘባችን ማምጣት ገንዘብን ከሐላል ቦታ ማያዝ فمن ياخذ مالا بحقه عند سو ገንዘቡን በሐቁ በራሱ የራሱን ሐቅ ያዘ ከሆነ الله سبحانه وتعالى يبارك له فيه በዛ በገንዘብ ላይ በረካ ያስገባለት الله حلال የሆነችን ነገር ብቻ حلال መጠቀም ትንሽም ብትሆን حلالን ነገር ተቀደም በቻል ነው አቅም ሙሉ በሙሉ ከሐራም መውጣት አለብን ሐራምን ነገር ሪባ በውሸት በመናምን በግሽ በማታለል የመጣ ገንዘብን እራቁ ወንድሞቼ እህቶቼ አደራችሁ ድህነት ነው የሚያወርሰው በረካን ያነሳል ምንም አይጠቅም ስለዚህ ከሐላል መልኩ ገንዘባችን ልብሳችን ሀያታችን ሙሉ ቤተሰቦቻችንን በሐላል መልኩ ከመገብን ካስተናገድን አላህ በረካ ያስገባልናል ረድኤት ይገባበታል በረካ ሰፋ ይላል የጠበበው ልባችን ይሰፋል የጠበበው ቤታችን ይሰፋል ትንሽ ሆኖ ገንዘባችን ብዙ ነው የሚሆን ስለዚህ ገንዘብን ከሐላል መልኩ ማምጣት በሐላል መልኩ መከሰብ በጉልበታችን ለፍተን ማግኘት ይሄ በረካን ያመጣል ወንድሞቼ አምስተኛው ሲለቱል ረሂም ወድሩል ወሊደይ ዋናው ሲለቱል ረሂም ዝምድና መቀጠል ወድሩል ወሊደይ ለወላጆች መልካም መዋል ወንድሞቼ ቀጣዩን ደግሞ በሚቀጥለው ሁለተኛው ክፍል ላይ እናያለን ለዛሬ ዝላይ እንዳይበዛ ይበቃናል ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ